አጀንዳ የማሳባሰብ እና ሌሎች የቅድመ ዝግጅት ስራዎች እንደተጠናቀቁ ሀገራዊ ምክክሩ መጋቢት 2015 ላይ መከናወን እንደሚጀምር የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል ኮሚሽኑ ይህንን ያለው ከህዝብ ተወካዮች ምክር ቤት አባላት ጋር እየሰራቸው ባለው ና ቀጣይ በሚያከናውናቸው ስራዎች ዙሪያ በመከረበት መድረክ ሲሆን ለምክክሩ ተፈጻሚነት የሚረዱ ስራዎችን ሲሰራ መቆየቱንም ገልጿል የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አሪያ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ የኮሚሽኑን መዋቅርና ስትራቴጂካዊ እቅድ የማጽደቅ ስራ ሲሰራ መቆየቱንም ተናግረዋል ኮሚሽኑ ከጥር 30 እስከ ከዚህ 17 ድረስ አጀንዳ የማሰባሰብ ስራ እንደሚሰራ ፕሮፌሰር መስፍን ጠቅሰው በተለያዩ መንገዶች አጀንዳዎች እንደሚሰበሰቡ ና ለዚህም የዝግጅት ስራ መጀመሩንም ገልጸዋል ተመልካቾች የዚህን ዜና ዝርዝር በምሽቱ የዜና መጽሄት ወጃችን ወደ እናንት የምናደርስ ይሆናል የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ የቀይ መስቀል ማህበር ጋር በመሆን በኢትዮጵያ በተለያዩ ችግር ውስጥ ላሉ 27 ሚሊዮን ሰዎች የሰብዊ ድጋፍ ማድረሱ ተነግሯል። በአውሮፓውያኑ 2021 ተደርጓል የተባለው ይህ ድጋፍ በዋናነት ለአደጋ የተጋለጡ ዜጎች የተቋቋሙበት እንደሆነ የተነገረ ሲሆን ከነዚህ ሰዎች መካከለም 43 ሚሊዮን ያህሉ በቋሚነት በተለያዩ መልኩ ድጋፉን እንዲያገኙ መደረጉም ተጠቁሟል። ከዛሬው የ88 አመት በፊት የተቋቋመውና በተለያየ መልኩ ለዜጎች ድጋፍ ማድረሱን የቀጠለው የኢትዮጵያ ቀይ መስቀል ማህበር በሁሉም የሀገሪቱ ክፍል ከ ከ ሺ በላይ በጎ ፍቃደኛ ባለሙያዎችን በማሰማራት ድጋፍ ለሚያሻቸው ድጋፍ እያቀረበ ስለመሆኑና ኦቻ አስታውቋል ተቋሙ በሰሜኑ የአገሪቱ ክፍል በነበረው ጦርነት ለተፈናቀሉ ጉዳት ለደረሰባቸው አካላትን በርካታ ድጋፍ አድርጓል ነው የተባለው ኢትዮጵያ እንደ አውሮፓያን አቆጣጠር በ2023 ከማርች 22 እስከ 24 ድረስ በኒውዮርክ ከተማ ለሚካሄደው የተባበሩት መንግስታት ድርጅት የውሃ ኮንፈረንስ ላይ ለመሳተፍ ከወዲሁ የተለያዩ ዝግጅቶችን እያደረገች ነው ተብሏል ይህ የተባለው ለዚሁ ኮንፈረንስ በውሃና ኤነርጂ ሚኒስቴር አዘጋጅነት በትላንትና ሁለት ከዘርፉ ምሁራን ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ ተቋማት ኃላፊዎች ጋር ውይይት በተደረገበት ወቅት ነው በዚሁ የውይይት መድረክ ላይ እንደሰማ ነው አገራችን ያላትን የውሃ ብትል አለም አቀፉ ማህበረሰብ በማስተዋወቅ በተለይም ከከባቢ አየር ጋር የተዛመደ ኢኮኖሚ ለመገንባት እንድትችል በኮንፈረንሱ መሳተፏ ጉልህ ሚና አይኖረዋልም ተብሏል ይህንኑ የተመለከተ ዝርዝር መረጃ በማታው የዜና መጽሄታችን ወደ እናንተ የምናደርስ ይሆናል ዜናው የሪፖርተራችን የፍሳ ደሳለኝ ነው በኢትዮጵያ ደቡብ አፍሪካ ሩዋንዳ ና ኮንጎ ተረፈ ምርቶች ና የሰዎች አይነ ምድር በከፍተኛ ደረጃ ለእርሻ ማዳበሪያ አገልግሎት ላይ እየዋለ ነው ተብሏል በስዊዘርላንድ ዙሪክ የሚገኝ የስዩዝ የቴክኖሎጂ ኢንስቲትዩት ተመራማሪዎች ከእነዚህ ሀገራት ጋር በመተባበር ባደረጉት ጥናት የተቀናጀ የተረፈ ምርት ና የሰዎች አይነ ምድርን ጥቅም ላይ እንዲውል መደረግ መቻሉ የተገለጸ ሲሆን የአርሶ አደሮችን የሰብል ምርት ከፍ ለማድረግ ከሚያገለግለው ማዳበሪያ በተጨማሪም ለእንስሳት መኖነት የሚውሉ ምርቶችን መስራት መቻሉም ተነግሯል በአፍሪካ ከሚገኙ ህዝቦች 27 በመቶ የገጠር ና 5 በመቶ የከተማ ነዋሪዎች ሰዎች አሁንም ከመጸዳጃ ቤት ውጪ ጸዳዳሉ የተባለ ሲሆን ከሳራ በታች ባሉ የአፍሪካ ከተሞች የአፈር አጠቃቀም ችግር መኖሩም ተገልጿል ታዲያ በእነዚህ አካባቢዎች ላይ የእርሻ መሬቶች በውስጣቸው የሚገኙ አልሚ ነገር በቂ ባለመሆኑ የሰብል ምርቶች እየቀነሱ ነው የተባለ ሲሆን በዚህም ከ250 ሚሊዮን በላይ የሚሆኑ አፍሪካውያን ለተመጣጠነ የምግብ እጦት እንዲጋለጡ ምክንያት ሆኗል መባሉን ኒውስ 24 ዘግቧል በመጨረሻው የሀገር ውስጥ ዜናችን በኢትዮጵያ በሳተላይት አማካኝነት የሚተላለፉ የቴሌቪዥን ስርጭቶች ትላንት ምሽት ተቋርጠው የነበረ ሲሆን ጣቢያችን ኢቤስ ቴሌቪዥንን ጨምሮ የተለያዩ የኢትዮ ሰዓት ቻናሎች ስርጭት ለሰዓታት ከአየር ላይ ጠፍተው እንደነበር ታውቋል ሆኖም ማምሻውኑ የተወሰኑት መመለስ መቻላቸው ነው የታወቀው እኛንም አጥክተውን የነበረውን የድንገት ስርጭት መቋረጥ ምክንያትና አሁን ያለበትን ሁኔታ ለማወቅ የኤስኤስ ኢትዮጵያ ተቋም የምስራቅ አፍሪካ ስራ አስኪያጅ ወይዘሮ አገኘውን በስልክ አነጋግረን ነበር ችግሩ የተከሰተው በ ከተከሰተው የኢንተርኔት መቋረጥ ጋር ተያይዞ መሆኑን ገልጸውልናል በዚህም የእኛን ኢቤስ ቴሌቪዥን ጨምሮ የተለያዩ ጣቢያዎች ለሰዓታት ስርጭታቸው ተቋርጦ መቆየቱን የኢንተርኔት መቋረጡ ሁሉንም አገልግሎቶች አስተጓግሎ እንደነበረ የገለጹልን ሲሆን ችግሩን ለመፍታት በተደረገ ጥረት አገልግሎቶቹን መመለስ እንደተቻለ የጠቆሙት ኃላፊዋ በቀጣይ ተመሳሳይ ችግር እንዳይፈጠርና ና የማያዳግም እርምጃ ለመውሰድም ተቋሙ ከሚመለከታቸው አካላት ጋር በንግግር ላይ እንዳለ በመጠቆም ለተፈጠረው እክል ይቅርታ ጠይቀዋል በተመሳሳይ በትላንትናው ምሽት ቴሌኮም ከሀገር ውጭ በሚገኙ ከፍተኛ ባንድዊድ ተሸካሚ ዓለም አቀፍ ባህር ጠለቅ የኢንተርኔት መገናኛ መስመሮች ላይ ባጋጠመ ችግር ምክንያት የኢንተርኔት አገልግሎት በመጠባበቂያ መስመሮች ብቻ እየሰራ መሆኑን በመጠቆም ለአገልግሎቱ መቆራረጥ ወይም ደግሞ የፍጥነት መቀነስ ይቅርታ ጠይቆ አገልግሎቱን ለማስቀጠል ከአቅራቢዎች ጋር ጥረት በማድረግ ላይ መሆኑንም አሳውቀው ነበር ዘገባው የሪፖርተራችን የውቤት ያደረጋል ነው